ሰላም ውድ ኢትዮጵያና የኢትዮጵያ ወዳጅ አድማጮች፣ ይህ የመብራቱ ቲዩብ የዕለተ ሐሙስ የካቲት 3 2014 ዓ.ም የዜና ሰዓት ነው። በኢትዮጵያ ሀገራችንና በዓለም ላይ ያሉ ሁነቶችን እየቀርብ ያለው በአክብሮት ተከታተሉ ዘንድ በትህትና ጠይቃሉ። አድማጮች በፍጥነት የሚቀየረውን የሀገራችን ሁኔታ እንዲሁም የዓለም የዕለት ተዕለት ክንዋኔ ለማድመጥ ከፈለጉ ፔጅን ሰብስክራይብ፣ ላይክ እያደረጉ ማድመጥ፣ መከታተል፣ ሀሳብ መስጠት ይችላሉ። አሁን ወደ ዕለታዊ ዜናዎች አልፋለሁ። ለቅድስት ብርሃን ለአንድ አመት የሚቆይ የባህል አምባሳደርነት ሹመት በአዊ ብሔረሰብ አስተዳደር ዛሬ ተሰጠ። እንጂባራ ዩኒቨርሲቲ የቅድስት ብርሃንን የባህል አምባሳደር የሙሉ የአዊ ባህል ልብስ ስፖንሰር አድርጓል። ይህንን የካቲት 3 2014 ዓ.ም የተበረከተላት ቀን እንዲሆን ተመዝግቦላታል። ዜና እረፍት አድማጮች፣ ብፁዕ ወቅዱስ አቡነ እንጦስ አምስተኛው ርዕሰ ሊቀ ጳጳስ ዘኤርትራ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ባደረባቸው ሕመም ምክንያት አርፈዋል። ቅዱስነታቸው ለ16 ዓመት የቁም እስረኛ ሆነው ከቆዩ በኋላ ትናንት በየካቲት 2 ቀን 2014 ዓ.ም በእግዚአብሔር መልካም ፍቃድ በአስመራ ከተማ ሕይወታቸው አልፏል። የአባታችን በረከት ይደርብን፣ አሜን። የኦሮሚያ ክልል በአማራ ክልል በጦርነቱ ምክንያት ለተጎዱ ወገኖች የሚውል 100 ሚሊዮን ብር ድጋፍ አድርጓል። የኦሮሚያ ክልል ርዕሰ መስተዳድር አቶ ሽመልስ አብዲሳ በአማራ ክልል በጦርነቱ ጉዳት ለደረሰባቸው ወገኖች የሚውለውን የ100 ሚሊዮን ብር ድጋፍ ለአማራ ክልል አስረክበዋል። ርዕሰ መስተዳድሩ ድጋፉን ሲያስረክቡም ኢትዮጵያ ትልቅ ፈተና ውስጥ እንደሆነችና ይህም ብዙ መፈናቀል፣ የሰው ሕይወት መጥፋት ያስከተለ መሆኑን ተናግረዋል። አሸባሪ ወራሪው ቡድን ጥቃት የከፈተበትን በኦሮሚያ ክልል ያሉ ተላላኪዎች ጥፋት የፈጸሙበት ነውም ብለዋል። በከፍተኛ መስዋዕትነት ሀገር ቀጥላለች ያሉት ርዕሰ መስተዳደሩ የተከፈለው ዋጋ ለሀገር የሆነ ቢሆንም ጠባሳው ከባድ መሆኑን አንስተዋል። የዛሬው ድጋፍም ከአማራ ክልል ጎን መቆማችን ለማሳየት የተደረገ ነው ብለዋል። የአማራ ክልል በሚጠይቃቸው ሁሉ ለማገዝና ክልሉን ከነበረበት ክፉ ከፍ ለማድረግ ለመገንባት ዝግጁ መሆናቸውንም አረጋግጠዋል። ከተጋገዝና በአንድነት ከቆምነ ፈተናው ከፍ ያደርገናል ሲሉም ተናግረዋል። ድጋፉ የተረከቡት የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፍ ያለ ለተደረገው ድጋፍ አመስግነው የሽብር ቡድኑ ህወሓት የኢትዮጵያውያን ጠላት መሆኑን አንስተዋል። አማራ ሲጠቃ የኦሮሚያ ክልል አብሮ መቆሙ ያስታወሱት ርዕሰ መስተዳድሩ ኢትዮጵያውያን አንድ ሁነን በሄድነ ጊዜ ጥላታችን እናሸንፋለን ማለታቸውን አማራ ሚዲያ ኮርፖሬሽን ዘግበዋል። ሶስተኛው የአዲስ አበባ ምክር ቤት አንደኛ ዓመት የስራ ዘመን አንደኛ መደበኛ ጉባኤ ዛሬ ተካሄደ። ምክር ቤቱ በጉባኤው የአስተዳደር የስድስት ወራት እቅድ አፈጻጸም ይገመግማል ተብሎም ይጠበቃል። በጉባኤው የአዲስ አበባ ፍርድ ቤቶች የስድስት ወራት አፈጻጸም፣ የመሬት ይዞታ ማስለቀቅና ካሳ ጉዳዮች፣ አቤቱታ ሰሚ ጉባኤን ለማቋቋም የወጣ ረቂቅ ደንብ ተወያይቶ ማጽደቅ እንዲሁም ልዩ ልዩ ሹመቶች ማጽደቅ የምክር ቤቱ አጀንዳዎች እንደሚሆኑ ከንቲባ ጽህፈት ቤት የተገኘው መረጃ ያመለክታል። የአዲስ አበባ ከተማ አስተዳደር ምክር ቤት አፈ ጉባኤ ወይዘሮ ቡዘን ያልከድር በጉባኤው መክፈቻ ባደረጉት ንግግር ከተማ አስተዳደሩ በሁሉም አውዶች አስተዋጽኦ ሲያበረክት መቆየቱን ገልጸው የዘርፉ ምሁራንን በማሳተፍ ከምክር ቤቱ ስልጣንና ተግባር የተናበበ የአምስት ዓመት ስትራቴጂክ እቅድ ማዘጋጀት ስራ ተከናውኗል ብለዋል። በመዲናዋ ሁከትና ብጥብጥ ለመፈጸም የታቀዱ ግልጽና ስውር እንቅስቃሴዎች መኖራቸውን አንስተው በልዩ ሁኔታ ከተማችንና የወከለንን ሕዝብ በምን ደረጃ ሊጎዳ እንደሚችል አስቀድመን በመተንበይ የተናጠል አጀንዳዎቹንና እቅዶቹን ለጊዜው አቆይተን ለህልውናው ዘመቻ ርብርብ አድርገናል ነው ያሉት። ጀግኖች የኢትዮጵያ መከላከያ ሰራዊትና ሌሎች የጸጥታ ኃይሎች በተለያዩ ግንባሮች ተሰልፈው ባካሄዱት እልህ አስጨራሽ ተጋድሎ አኩሪ ድል ማስመዝገብ መቻሉንም ገልጸዋል። ህንድ በንግድ በኢንቨስትመንትና ልምድ በማካፈል የኢትዮጵያ ታማኝ አጋር ናት ሲሉ በህንድ የኢትዮጵያ አምባሳደር ትዝታ ሙሉጌታ ገለጹ። በህንድ የኢትዮጵያ ኤምባሲ ከሀገሪቱ የንግድና የኢንዱስትሪ ምክር ቤቶች ፌዴሬሽን ጋር በመተባበር የኢትዮስ 2030 የአፍሪካ የብልጽግና ችቦ በሚል መሪ ቃል የበይነ መረብ ውይይት ተካሂዷል። በበይነ መረብ የተካሄደው ውይይት ዓላማ በኢትዮጵያና በህንድ መካከል ያለውን የኢንቨስትመንትና የንግድ ግንኙነት ለማጠናከር መሆኑን ተመልክቷል። በህንድ የኢትዮጵያ ኤምባሲ አምባሳደር ትዝታ ሙሉጌታ ኢትዮጵያ በአፍሪካ የአምራች ኢንዱስትሪ መዳረሻ ለመሆን ካላት ፍላጎት አንጻር መዋለ ንዋያቸውን ለሚያፈሱ ባለሀብቶች ሂደቶች በማሳለጥና ማበረታቻዎችን በማቅረብ ምቹ ምህዳር መፍጠር ትቀጥላለች ብለዋል። ኢትዮጵያ በዘርፉ ላይ የኢኮኖሚና የህግ ማሻሻያዎች እንድታደርግ ጠቁመው የህንድ ባለሀብቶች በኢትዮጵያ ያልተነካ የተፈጥሮ ሀብትና የሰው ኃይል አቅርቦት መኖሩን አውቀው መዋለ ንዋያቸውን እንዲያፈሱ ጥሪ አቅርበዋል። አምባሳደር ትዝታ የህንድ ኩባንያዎች በአፍሪካ ነጻ የንግድና የግብይት ስርዓት ውስጥ ተጠቃሚ የሚሆንበት ሁኔታዎች ማመለካቸውን ከውጭ ጉዳይ ሚኒስቴር የተገኘው መረጃ ያመለክታል። በዌቢናር ውይይት ከፍተኛ ስራ አስፈጻሚዎችና በህንድ የተለያዩ ዘርፎች ላይ የተሰማሩ ኩባንያዎች አመራሮች ተሳትፈዋል።
በጋምቤላ ክልል ከደቡብ ሱዳን የሚነሱ የሙርሴ ጎሳ ታጣቂዎች ድንበር አቋርጠው በመግባት በዲማ ስድስተኛ ካምፕና በጎጎ ወረዳ ጥቃት ማድረሳቸውን የክልሉ ፕሬስ ሰክረታሪያት ጽህፈት ቤት ዘገበ። የክልሉ ፕሬስ ሰክረታሪያት ጽህፈት ቤት ኃላፊ አቶ ኡጉቱ ኤዲንግ እንደገለጹት በጥቃቱ የአንድ ሰው ህይወት ሲያልፍ ሁለት ሰዎች ላይ ጉዳት መድረሱንም ሶስት ህጻናት ታፍነው መወሰዳቸውን ተናግረዋል። ክልሉ ከደቡብ ሱዳን ጋር የሚያጋራውን ድንበር ሰፊና ክፍት ስለሆነ ታጣቂዎቹ በተለያየ ጊዜ ተደጋጋሚ ጥቃት እያደረሱ ይገኛሉ ብለዋል። ከዚህም በተጨማሪ በጎግ ወረዳ ከቹቡዶ ከተማ ወደ ቴዶ ቀበሌ በሚንቀሳቀሱ ሞተር ሳይክል ላይ በደረሱ ጥቃት የአንድ ሰው ህይወት ማለፉን የተናገሩት በቅርቡ መነሻውን ጋምቤላ ከተማ አድርጎ ወደ ኖወር ዞን በመጓዝ ላይ ባለ የጭነት መኪና ላይ ማንነታቸው ያልታወቀ ግለሰቦች ባደረሱት ጥቃት የመኪናው አሽከርካሪና ረዳቱ ህይወታቸው እንዳለፈም ገልጸዋል። ጥቃቱ ያደረሱት የግለሰቦች የክልሉ ልዩ ኃይል ሚሊሻዎች ተከታትለው አስፈላጊውን እርምጃ ለመውሰድ ጠንካራ ስራ እየተከናወነ ነው ብለዋል። ህብረተሰቡም ከጸጥታ አካላት ጎን በመሆን አስፈላጊውን ትብብር እንዲያደርግ አቶ ጉቱ ጠይቀዋል። የክልሉ መንግስትም በአሁኑ ሰዓት ልዩ ኃይሉና ሚሊሻው በመጠቀም ጥቃት በደረሰባቸው አካባቢዎች ሰላምና ጸጥታ የማስከበር ስራውን እየሰራ መሆኑን ተናግረዋል። የሙርሴ ጎሳ ታጣቂዎች በየቦታው ሾልከው ሊገቡ ስለሚችሉ ህብረተሰቡ አካባቢውን ነቅቶ ሊጠብቅ እንደሚገባ ማሳሰባቸውን ከክልሉ ፕሬስ ሰክረታሪያት የተገኘ መረጃ ያመለክታል። በደቡብ ሱዳን የኢትዮጵያ አምባሳደር ኔቤል ማህዲ ከደቡብ ሱዳን ፕሬዝዳንት የደህንነት አማካሪ ቱት ጋትሉክ ጋር ተወያይተዋል። በወቅቱ አምባሳደር ኔቤል በኢትዮጵያ ስላለው ወቅታዊ ሁኔታ ለአማካሪው ገለጽ አድርገዋል። ብሔራዊ መግባባት ለመፍጠር ሁሉም ያሳተፈ ሀገራዊ ውይይት ለማድረግ የኢትዮጵያ መንግስት ዝግጅት እያደረገ መሆኑን ጠቅሰው ሊደረግ የታቀደውን ይህ ሀገራዊ ውይይትም በኢትዮጵያ ያሉ የማህበረሰብ ክፍሎች መንግስት ላይ እምነት እንዲኖራቸው ያደርጋል ነው ያሉት። በዚህ ወቅት መንግስት ለዘላቂ ሰላም ጥረት ቢያደርግም ህወሓት በአጎራባች ክልሎች እያደረሰ ያለውን ጥፋት መቀጠሉን አምባሳደሩ አብራርተዋል። የደቡብ ሱዳን ፕሬዚዳንት የደህንነት አማካሪ ቱት ጋትሉክ በበኩላቸው የህዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎ በቅርቡ ያደረጉትን ጉብኝት በማስታወስ በሁለቱ ሀገራት ድንበሮች ላይ ያለውን የጸጥታ ስራ እንዲጠናከር ጠይቀዋል። ሁለቱ ሀገራት ታሪካዊ ግንኙነት እንዳላቸው የገለጹት አማካሪው ሰላምን ለማስፈን ጠቅላይ ሚኒስትር ዶክተር አብይ አህመድ እያሳዩ ያለውን በሳል አመራር ማድነቃቸውን ከውጭ ጉዳይ ሚኒስቴር ቃል አቀባይ ጽህፈት ቤት ያገኘነው መረጃ ያመለክታል። ትምህርት ሚኒስቴር ከኢትዮ ቴሌኮም ጋር በመተባበር የገቢ ማሰባሰቢያ ለማዘጋጀት የሚያስችል ስምምነት ተፈራረመ። የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋና የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬህይወት ታምሩ ናቸው ስምምነቱ የተፈራረሙት። የገቢ ማሰባሰቢያው ሙሉ በሙሉ የወደሙትን 1090 ትምህርት ቤቶች፣ 3 ዩኒቨርሲቲዎችና 3 ኮሌጆች መልሶ ለመገንባት የሚውል መሆኑን የትምህርት ሚኒስትር ፕሮፌሰር ብርሃኑ ተናግረዋል። በዚህም መሰረት ድጋፍ ማድረግ ለሚፈልጉ አካላት ኢትዮ ቴሌኮም ያዘጋጃቸው የክፍያ አይነቶች የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬህይወት ታምሩ ይፋ አድርገዋል። የወደሙ የትምህርት ተቋማትን መልሶ ለመገንባት ማንኛውም የገንዘብ ድጋፍ ማድረግ የሚፈልጉ የኢትዮጵያ ንግድ ባንክ የባንክ ሂሳብ ቁጥር 1044 87 00 945 በአጭር የጽሁፍ መልእክት አቅም የፈቀደውን የብር መጠን ጽፎ ወደ 9222 በመላክ በቴሌብር ድጋፍ ለማድረግ የቴሌብር ቁጥር 9222ን መጠቀም እንደሚችሉ ተገልጿል። በተጨማሪም በቴሌብር ዓለም አቀፍ ሐዋላ ከውጭ ሀገራት ድጋፍ ለማድረግ 0993161616 በመጠቀም እንዲሁም የተለያዩ የትምህርት ግብዓቶችን 4 ኪሎ በሚገኙ የትምህርት ሚኒስቴር ዋና መስሪያ ቤት በመምጣት ድጋፍ ማድረግ እንደሚቻል የትምህርት ሚኒስትሩ አስታውቀዋል። አድማጮች አሁን ደግሞ ወደ ውጭ ዜና ስናልፍ ፓኪስታን ውስጥ በአንድ ነፍሰ ጡር ጭንቅላት ላይ ሚስማር የሰካው ባህላዊ ሐኪም በፖሊስ እየተፈለገ ይገኛል። ነፍሰ ጡሩ 5 ሴንቲሜትር ጠልቆ አናቱን የበሳውን ሚስማር በጉጠት ለማውጣት ሞክሮ እምቢ ሲላት ፔሻዋር ግዛት የሚገኝ ሆስፒታል ሄዳለች። መጀመሪያ ላይ የሚስማሩን ጭንቅላት ውስጥ ያስገባችው ራሷ እንደሆነች ተናግራ ነበር። ኋላ ላይ ግን አንድ እምነትን መሰረት ያደረገ ፈዋሽ ወንድ እንድትወልጂ ሲል ሚስማሩን እንደሰካባት ገልጻለች። ፖሊሶች ጉዳዩን እየመረመሩ ሲሆን የጭንቅላቱ የኤክስሬይ ምስል በበይነ መረብ ተለቋል። ሌዲ ሬዲንግ ሆስፒታል ውስጥ የሚሰሩት ዶክተር ሂዳር ካህን ራሷን ባትስትም በከባድ ስቃይ ውስጥ ነበረች ብለዋል። ስለ ባህል ፈዋሹ ከጎረቤቶቿ ከሰማች በኋላ እንደሄደች የሆስፒታል ሰራተኞች ጠቅሶ ዳውን ጋዜጣ ዘግቧል። 3 ሴት ልጆች እንዳሏትና 4ተኛ ሴት ከወለደች ባሏ
ጥሏት እንደሚሄድ እንዳስፈራራትም ተገልጿል። የሶስት ወር ነፍሰ ጡር እናት ባሏ ስላስፈራራት ነው ወደ ባህላዊ ፈዋሹ የሄደችው ብለዋል። የሆስፒታል ሰራተኞች በአንዳንድ የደቡብ እስያ አካባቢዎች ወንድ ልጅ መውለድ ይመረጣል፣ ወንድ ልጅ አድጎ ለቤተሰቡ ገንዘብ እንደሚያመጣም ይታመናል። ይህ አስተሳሰብ ብዙ እምነት ያማከሉ ፈዋሾች ፈጥሯል። ፓኪስታን ውስጥ ባህላዊ ፈዋሽ የተለመደ ነው። አንዳንዶቹ በሰሜን ምዕራብ ፓኪስታን የሚሰሩ ፈዋሾች የእስልምና አስተምሮትን ተመርኩዘው ያክማሉ። ኡጋንዳ በዲሞክራቲክ ሪፐብሊክ ኮንጎ ግጭት ውስጥ በነበራት ሚና ምክንያት 325 ሚሊዮን ዶላር እንድትከፍል ተወሰነ። ዓለም አቀፉ የፍርድ ቤት አይሲጂ በውሳኔ ኡጋንዳ እስከ 1998 እስከ 2000 ድረስ እንደ ወራሪ ኃይልም አቀፍ ደንቦች ጥሳለች ተብሏል። ኡጋንዳ በምስራቅ ኢቱሪ ክልል ከ10000 እስከ 15000 ለሚደርሱ ሰዎች ሞት ምክንያት ነበረችበት ብሏል ፍርድ ቤቱ። የኡጋንዳ ወታደሮች ወርቅ፣ አልማዝና እንጨት መዝረፋቸውንም ታውቋል። አንዲት ሴት አውሮፕላን ውስጥ ተደፍሬ ያለው ማለቷን ተከትሎ አንድ መንገደኛ በእንግሊዙ ሄትሮ አየር ማረፊያ ውስጥ በቁጥጥር ስር ውሏል። ግለሰቡ ከኒው ጀርሲ ግዛት ሌሊቱን ሲበር በመጣ አውሮፕላን የቢዝነስ ክፍል ውስጥ መደፈሯን የተናገረችው በፈረንጆቹ ጃንዋሪ 31 ከኒውዮርክ ከተማ በተነሳው አውሮፕላን ውስጥ በአንድ የአርባ ዓመት ግለሰብ ጥቃት ደርሶብኛ ስትል አመልክታለች። የጸጥታ ሰዎቹ የዩናይትድ ኤርላይንስ ንብረት የሆነው አውሮፕላን በሀገሪቱ ሰዓት አቆጣጠር ንጋት 12 ሰዓት ከ39 ካረፈ በኋላ ሰውየውን በቁጥጥር ስር አውለውታል። ነገር ግን ምርመራ እየተደረገበት የሚገኘው ግለሰብ ቆይቶ በዋስ እንደተለቀቀ ተገልጧል። የለንደን ከተማ ፖሊስ ግለሰቧ በልዩ መኮንኖች እርዳታ እየተደረገላት ነው ብለዋል። የፖሊስ ቃል አቀባይ አውሮፕላን ላይ ተፈጸመ ስለተባለው ድርጊት መረጃ እንዳላቸው ተናግረዋል። ውድ አድማጮች የዕለተ ሐሙስ ዜና ይሄን ይመስል ነበር። አብሬያቸው የነበርኩም መብራቱ አስፋው ነኝ። በሌላ ዜና ዘገባ እስከምንገናኝ መልካም ጊዜ።